Μα πω δε ζέμρον, τι ζέμρον, τι. Hey, yo, yo, yo. እንዲናችሁልኝ ሁሉ አማን አለ ሁላችሁ አማን ነው አለው ያው አለው ልበል እንጂ ጉንፋን እየገደለኝ ነው እና እንዲናችሁልኝ አለ ሁላችሁ እኔ ምላችሁ ባለፈው ያ ያሳየዋችሁ ተዚላችኋል ይሄ ቪዲዮ ወንዶች የአዲስ አበባ ወንዶች ላይክ የኢትዮጵያ ወንዶች ከአዲስ አበባ ሴቶች የሚጠሉት ነገር በየሰሩት ቪዲዮ ተዚላችኋላ ያው ተዝካላላችሁ የካላያችሁት መስኪቅ ቆይ ለተዝታ ጩጬ ላሳያችሁ ከአዲስ አበባ ሴቶች ማለት ነው መጣዩ ምንድነው ያው ከአዲስ አበባ ሴቶች የምጠለው እኔ ብር ይወዳሉ ደግሞ ዳ ልጆችን የሚወዱት ፊልም ላይ ብቻ ነው እንዴ ፍጥጥ የሚሉት ነገር ነው ፍጥጥ የሚሉት ነገር እና ፈጣጣ ስለሆነ ምን ያርጥ አዚጋ ነገር አይመቸኝም ምን የሚሉት አዚጋ ገንዘብ ወዳድነታቸው እና ደግሞ ጢባላችን ነገር ምናምን ነገር አለውኝ አለውኝ ምንም ነገሮች ማለት አይመቸኝም ያ እንግዲህ እኔ መስላል አይታችሁታላ ዛሬ ደግሞ ማለት ነው ምን ዳልኳችሁ ትዚላችኋል ባለፈው ከ2000 በላይ ላይክ አገኘ ማለት ነው ላይክ የሴቶችን ቨርዥን ደግሞ ሰራላችኋለሁ ብዬ ነበር አይደለ ያ እንደምትታዩት ያው ከ2000 በላይ ላይክ አግኝቷል ያ ዛሬ ደግሞ ማለት ነው የወንዶችን ተቃራኒ ሰርቼላችኋል ላይክ ሴቶቹ ማለት ነው ከአዲስ አበባ ወንዶች የሚጠሉት ነገር ጠይቄ ሰርቼላችኋለሁ ያ ፈታ ሚል ነገር ነግሮኛል እናንተም ደግሞ ማለት ነው ሄዳችሁ ነገር ኮሜንት ላይ ማለት ነው ከአዲስ አበባ ሴቶች ከአዲስ አበባ ወንዶች የማይመቻቹ ጻባይ ማለት ነው ከአዲስ አበባ ብቻ ሳይሆን ከሀገራችንም ቢሆን በአጠቃላይ ማለት ነው የማይመቻቹ ጻባይ ንገሩኝ እስኪ መጀመሪያ እስኪ የነገሩኝን ደግሞ እናንተ እዩት እስኪ እሺ እኔ የማይመቻኝ ጉረኞች ናቸው በጣም እሺ በቃ ጉራቾ ካስተካከሉ በቃ ማለት ነው ጉረኛም ናቸው ሲገጥል ደግሞ ከነሱ አንዳንዶቹ ከነሱ በላይ ሰው ያለ ይመስላቸው ሜቢ ሴት ከወደደቻቸው ምናምን ነገር በቃ ከነሱ በላይ ሰው ያለ ይመስላቸው እንደዛ ነው የሚያስቡ ይሄም ኩል ነገር ጉረኝነት ጋር ነው ኦኬ ሌላ የለማ በቃ እቺ ካስተካከሉ የአዲስ አበባ ወንዶች ፐርፌክት ናቸው ማለት ነው አይደለም ብዙ አለ ችግር ያለባቸው ሌላ ደግሞ ባንድ እንት ምናምን አይቆዩ ወዛም ማለት ይወዳል አተራማሽ ናቸው ማለት ነው በጣም አተራማሽ ናቸው እሺ አስመሳዮች ናቸው ሌላ ምን ነበር ውሸታም ናቸው ውሸታም እኮ ሲሪየስ ሊኔ ማጠታማም ውሸታሞች ነው እሺ ሌላ እስኪ ጉረኛ ጉረኛ ማለት ግን ቆይ ኩል ጉረኛ ነው ወይስ ውሸታም በሌለው ሚነጥር በሌለው ሚነጥር አ ያ እኔ ግን እንደዛ አይደለም እኔ እግዚአብሔር ማይመች ለከፋቸው ማለት ለከፋቸው እኝኝ ያለ ነው አዎ እንደዛ ነገር አይደል እሺ አንቺ ሷን አስጠጥጠኝ አንቺ ምንድነው አዎ እኔ ደግሞ የማይመቸኝ ነገር ጉረኛ ናቸው በጣም ጉረኛ ግን ይህን ያክል እኔ ቴጄ ነው የአዲስ አበባ ወንዶች የወላ ጉረኛ አይመስለኝም ነበር ዛስተ ነው ሜይ ቢ አንተ የአዲስ አበባ ልጅ አይደለም አረ ለዛው ማል የእንትን ሰፈር የምንድን ነው የሚባለው አይ በቃ ጉረኛ ናቸው አንተ የመጣው አመጣጥ ነው ያልሽኛ ኦ ኦኬ ካሜራ ይቀር በእኔን እያያችሁ እሺ ማም ልጆች ገጥሞኝ ነው ብዬ ልንገራቸው ነው ኦኬ እሺ አንቺ የምጠው ምንድን ነው አንቺ መጀመሪያሽ አመጣጥ ነው ያልሽኛ አመጣጤ ነው ነው የሚላከፉት ነገር እኔ እኮ እየተላከፍኩ አይደለም እኔ አይደለም ተማ እየተላከፍኩ አይደለም ግን እነሱ ደሞ ካልሰማችሁ ዝም ካልካችሁ ይሻላል ካደረካችሁ ይሰደባል እሺ በቃ ለተሰረቡ ካልፈለግንሳ እሺ አንቺ ምንድን ነው ያልሽ ውሸታቸው እኔ በሱስ ማማለሁ እኔ ራስ ምርጥ ውሸታም ነኝ እነዚህ ነገሮች ነው የሚያስጠላቸው እስካሁን እየጠየቅኳቸው ካያችሁ ማለት ነው አዲስ አበባ ሰው ጉረኛ ነው የሚል በዛብኝ ነገር ነው ጉረኛ ነው ማለት ኢኔሴንስ አስበው ማለት ነው ጉረኛ ነው ማለት ላይክ ውሸታም ነው የበሌለው ነገር ይነጥራል ለማለት ፈልገው መሰለኝ እንጂ የአዲስ አበባ ልጅ ጀስት እንትን ነው ይሄ ኩል ነው ለማለት ፈልገው አይመስለኝም ጀስት ይነጥራል የሚለው ለማየት ይመስለኛል ኤኒዌይስ እንቀጥል እስኪ እኔም ልቀላቀልበት ከኔ ጀመርሽ
እልም ያልን ውሸታሞች ነን። እሺ እውነት ነው። በጣም ውሸታሞች ናችሁ። እሱን ካወቃችሁ እሺ ውሸታሞች ናችሁ። ኔክስት ደግሞ የማትኖርበትን ኑሮ ላይፍ ኢማጂን አድርጋችሁ ነው የምትኖሩት። ጉረኞች ነን ማለት ጉረኞች። ያው ያ በጣም ጉረኛ ናችሁ። አዎ መቀናትም ትንሽ አለባችሁ። አቀናት ከሁሉም የተለየ ሐሳብ አለኝ። ከሴቶች በሙሉ እሺ የተለየ ሐሳብ አለኝ። ከወንዶች ልክ ሴቶች በጣም መጥፎ ናቸው። ያ ያ አሪፍ ሐሳብ። እሺ ለምን ወንድ ልጅ ቢያጠፋው ቢጎርር ወይም መላ ምናምን ለብር ለካሽርብክ ወይም ደግሞ ጌት ዳውን ችግር እሺ፣ ሴት ግን ማለት ነው ገራባ ይዘክ እዚህ ጋር ብና ብታስደረግ ገራባ ይዘክ ዞር ማለት ነው። ስለዚህ በመጥፎነት ሴት ልጅ በጣም ትወጣለች። በመጥፎነትም በመጥፎ ባህሪ ማለት ነው። እኔ ግን እኔ ካንቺ ጋር ልስማም ወንድ ልጅ ማለት እንደውም ሴት ልጅ ይብሳል። እንደውም ከዩነት እናውራ ከተባለ አስተሳሰብም ትንሽ ትሻላለች በብናትነት ሴት እንትን ትላለች። ግን ማን ወንድ ልጅ መጥፎ ነው ጉረኛ ነው ውሸታም ነው ማለት ይባላል። ሴት ልጅ ደግሞ ከዛ የበለጠ ማለት ነው። ምንም ሴት ልጅ ነገር አለባት መሰለሽ። 1% ሰይጣን ነው ራሱ ያምር ነው። ምን አርገሻል? ሴቶች አለባት የሆነ ችግር አለባት። እሺ ወደ ወንዶቹ አንቺ ከወንዶቹ ጀምረን ወደ ሴቶች ነው ወጪ። አይ ያው ለየት ያለ እሺ ልቀጥል። የዘመን ወንዶች ደግሞ ሴታ ሴት ቺካቺክ እየሆኑ ነው። ይሄ ነገር እየገባ ነው ሀገር አይደለ? አይ ሰንጋራ አታይ ምንድን አይደለ? ሬሲንጋቸው በጣም ይደብራል። እንዴት በምንድን ነው ሬሲንግ ያደረጉት? አይ ቆንጆ መሆን እኮ ችግር አይ ያስጠላል። ወንድ ልጅ ወንድ ሲሆን ነው ላይክ ዶን እንደ እኔ ማለት ነው። በቃ እሺ ብላለሁ። ዋሌታቸው ነው ቤት ራሱ አላየሁ እንጂ ሜካፕ ምናምን እንደ ሴት እቺ እሱ ሱ ያስጠላል። እስቲ ሞላቀቁት ነገር ያ እስቲ የሚያልሽው ነገር የመጨረሻ ከባድ ነው። እሺ ሌላ እናስብ። ሌላ በቃ ወንዶች ይሄ እንወዳቸዋለን። ወንዶች ግን ወንድ ባሎች ናቸው። ባሎች ናቸው፣ አባቶች ናቸው። ዋናው ማኔ ዋናው ላቭ ነው። ላቭ ነው፣ ላቭ ነው፣ ላቭ ነው። በጣም የሚያስጠላኝ ከአዲስ አበባ ወንዶች በጣም የጆሮ ጌጥ የሚያደርግ ወንድ የጆሮ ጌጥ እንጥልጥል ነው የሚያደርግ። የተቀዳደደ ሱሪ፣ የሰፊ ቅድድ ያለ ሱሪ ማለት ነው። እንደዛ ሳይሆን እንደዚህም አይደለም። እራስ ሻርቀሻ እንደዚህ ሳይሆን እንደዚህ በጣም ረጅም ሰፊ ቅድድ ያለ እንደዛ የሚያደርግ ወንድ በጣም ያስጠላኝ እና በጣም ጥብቅ ያለ ስኪን የሚያደርግ እሺ፣ እስካሁን የለውበትም ማለት ነው እና ሌላ ምናቸው ያስጠላኝ። ብዙ ሴቶች ግን ምን እንዳሉኝ ታውቂያለሽ? ውሸታቸው ውሸታቸው ውሸት እንጃ፣ እኔ አላጋጠመኝም። ግን ውሽ ሲዋሹ ደግሞ በጣም ነው የሚያስጠላኝ። አይን የላቸው ማ አይን የላቸው በሱ እስማማለሁ። የጆሮ ጌጣቸውን በጣም ነው የሚ ዋናው እሱ ነ ሰምታችኋል። የጆሮ ጌጣችሁ ሰምታል። እንደገና ደግሞ ቅንድባቸው የሚቀነደቡ አለ። ቅንድ የሚቀነደቡ አለ። አር የለም ተይ፣ በእውነት አለ እውነት አለ። ኦኬ እሺ። እና ሌላ በቃ ይብቃ። ሾርሽ ባጫ በጣም ስለሚያስጠላኝ ነው። ባካችሁ እንደዚህ እንዳታረጉ። አዎ ያ ይሄን ይመስላል ማለት ነው። አይ ቲንክ ፈታ እንዳላችሁ ተስፋ አድርጋለሁ ማለት ነው። አሁን መጀመሪያ የምታረጉት ነገር ትሄዱና ማለት ነው ይሄ ሰብስክራይብ የምትለዋ በተን አለች፣ እሷን ድብላክ ታረጉልኛላችሁ ደግሞ ማለት ነው። ብሎ የምሰራውን ቪዲዮ ማለት ነው ወደ እናንተ እንዲደርስላችሁ ማለት ነው ሰብስክራይብ ከምትለዋ በተን አጠገብ የሆነች የደውል ምልክት አለች፣ እሷን ሄዳችሁ ጠቅ አርጓት ማለት እሷ ከእሷን ጠቅ አርጋችኋት እኔ የምለቀው ቪዲዮ ቀጥታ እናንተ ጋር ይመጣል በለቀኩት ሰዓት ማለት ነው። ያ እንደተመቻችሁ ተስፋ አድርጋለሁ። የማያዳክሟችሁን እንዳሰሙ በሚቀጥለው ቪዲዮ አይ ቲንክ የሚቀጥለው ቪዲዮ ኢር ላይ ነው። በሚቀጥለው ቪዲዮ እስካገኛችሁ ድረስ ባይ።